እየሰራን ነው። አማራ እንደ አማራነቱ እንዲደራጅ የሚፈልግ ኃይል አለ። ከተደራጀ ደግሞ ኢትዮጵያን ይበትናል የሚልም ሌላ አካል አለ እና እርስዎ አማራ መደራጀት ነው ወይስ እንደ ኢትዮጵያዊነት ብቻ ማሰቡ ነው እየተሻለ ብለው ያስባሉ? የትኛው ወገን ላይ ነው እሱ ያሉት? ያው አደረጃጀት ከጊዜው ጋር የሚነሳና የሚመጣ ነው። እኔ አማራ ነኝ፣ ፈለግኩም አልፈለግኩም እንደ አማራ እንድደራጅ እንዳስብ እየተገደድኩ ነው። ሌላ ቦታ ሄጄ እኔን የሚመስለኝ እኔን የሚያስተናግድ ሁኔታ ካጣው እኔን የሚመስሉኝ ወገኖች ፈልጌ መነጋገሬ እና የሚታዩ ሁኔታዎችን እና ችግሮችን ለመፍታት መታገል አይቀርም። ስለዚህ አሁን ያለው ሁኔታና መድረክ ይሄን የሚያስተናግድ እና የሚፈቅድ ነው። ስለዚህ እንደ አማራ መደራጀት በዚህ ሰዓት በእጅጉ ያስፈልጋል። ለአማራ ብቻ ሳይሆን ለኢትዮጵያዊነትም ጭምር ማለት ነው። ምክንያቱም ሌሎች ኢትዮጵያን ወንድሞቻችን በዚያ መንገድ መደራጀት አምነውበታል። ከዚያ ውጭ መደራጀት በተለየ መንገድ እና በጥያቄ ምልክ ውስጥ እየገባ ነው ያለው። ሶ የቆዩት ወገኖቻችን በኢትዮጵያዊነት ላይ ደክመው አልፈዋል። የእነሱ አሻራና ውጤትም አሁን እኛን ኦልሬዲ እያገዘን እና ያው እየገፋን ያለው። ስለዚህ እኛ አባቶች በሄዱበት መንገድ ልን እዚህ ብንል ጊዜውና ወቅቱ አያስተናግደንም፣ አያግዘንም። ይሄ ካላገዘን ደግሞ እንደ አማራ ማሰብ እና መደራጀት የግድ ነው። እንደ አማራ ስንደራጅ የተለያየ አመለካከት ሊኖረን ይችላል፣ የተለያየ አስተሳሰብ ሊኖረን ይችላል። ይሄኛው በእኔ እምነት በሁለተኛ ደረጃ መታየት አለበት ብዬ አምናለሁ። አሁን የአማራን ሕዝብ እንደ አማራ አንድ አድርጎ ማቆምና የክልሉን ፍላጎት ወይም ደግሞ የዘሩና የብሔሩን ፍላጎት አሟልቶ በሀገር አቀፍ ደረጃ የሚገኙ የፖለቲካ ክፍተቶች የሚሞሉ አቅም ሆነው እንዲገኝ ማድረግ ነው። ጠንካራ አማራ ከተፈጠረ ጠንካራ ኢትዮጵያ መፍጠር ይቻላል ባይ ነኝ። ተበታትነን ሳይሆን ተደምረን ተደማምጠን፣ ልዩነቶች እንኳ ቢኖሩ ለሀገርና ለብሔሩ ደህንነት ስንል ለሀገራችንም ስንል ተቻችለን የግላዊ ፍላጎታችንን ሁሉ ወደኋላ ወይም ደግሞ ሁለተኛ ደረጃ አስቀምጠን ልናየው እንችላለን። መደራጀቱ በእጅጉ በዚህ ወቅት በተለይ አስፈላጊ ነው ብዬ አምናለሁ። ወቅታዊም ብቻ ሳይሆን በፍጥነት ይህንን ጥያቄ በተገቢ መንገድ ማስተናገድና መመለስ አለብን ብዬ አምናለሁ። ሌሎች በተለየ መንገድ ሊያነሱ ይችሉ ይሆናል። አማራ በአማራነቱ አስቦ የሚያውቅበት ጊዜ ብዙም አይሰማኝም፣ አይታየኝም። ምክንያቱም ያው ይሄ ከቤተሰብ ከእምነታችንም ተነስቶ በኢትዮጵያዊነት ላይ ነው እየተሰበክን የመጣ ነው። ወላጆቻችንም ይሄን ነው እያስተማሩ ነው የመጡት። የእምነት አባቶቻችንና ተቋሞቻችን ይሄን እየነገሩን ነው የመጡት። ስለዚህ እኔ ከዚህ ሀሳብ ውጭ ልሆን አልችልም። ግን አሁን ይሄኛውን ያስተሳሰብ ሽግሽግ ተደርጎ በአካባቢ እንድናስብ ተገደናል። ምክንያቱም በዘረኞች ምክንያት አንዱ ጫፍ ወጥቶ አማራ ጠላት ነው ካለው አማራ ወዳጅ ነው ካላለው ያ በተለየ መንገድ የሚታይ ወገን ግን ደግሞ ባለፈው ስርዓት ተጠቃሚ ያልነበረ እንደሌላው ህዝብ እጅግ ተጎጂ የነበረ ወገን ከሀገሪቷ ምንም ትሩፋት ያላገኘ ግን ደግሞ በኢትዮጵያዊነቱ ብቻ ዝም ብሎ የኖረ አማራ በየትኛውም ተጠቂ እና የበለጠ ጉዳቱ የሚከሰትበት እና የሚታይበት ወገን ከሆነ ሊደራጅ እና ይህንን ነገር ሊቋቋም የግድ ነው። ስለዚህ የእኛ ምርጫ ሳይሆን ጠላቶቻችን የመረጡት ወይም ደግሞ የኢትዮጵያን አንድነት የማይፈልጉት ወይም ደግሞ ከዚህ ኪሳራ እናተርፋለን ብሎ የሚያስቡ የዘመኑ መሐንዲሶች ያስቀመጡልን መስፈርት ነው። ሰው ወደ ተሻለ ነገር መሄድም ካለብን ይህን መስፈርት ረግጠን ወይም ደግሞ አሻሽለን ነው መሄድ ያለብን። ሰው መጀመሪያ እንደ አማራ መደራጀት አለብን፣ መቆም አለብን። የፖለቲካ ልዩነቶቻችን ሁሉ አስተካክለን አንድነት እንኳ ዋናው ልዩነታችን እንኳ ቢኖረን ልዩነት ሁሉ አቻችለን እንደ ህዝብ ግን ጠንካራ ህዝብ አድርገን መውጣቱ
እጅግ ወቅታዊም ነው። ከዚያም በላይ ማሰብ ይገባል ብዬ አስባለሁ። ሰው ለጠንካራ ኢትዮጵያ፣ ለዲሞክራሲያዊ ኢትዮጵያ፣ ሁሉም ለሚቻቻልበት ለሚከባበሩበት ኢትዮጵያ አስተዋጽኦ ማድረግ የምንችለው እንደ አማራ ስንቆም እና ስንጠናከር ነው ብዬ አስባለሁ። እና ይሄ በእጅጉ አሁን ልናልፈው የማንችል የምንሻገረው እንኳን የማንሻገረው አደረጃጀት ነው ብዬ እንግዲህ እንዳያችሁት ነው። ምንም ከዚህ በላይ ምንም አለለም።